በስልጤ ዞን አልቾ ወሪሮ ወረዳ ግምታቸው ከ105 ሚሊዮን ብር በላይ በሆነ ወጪ የተገነቡ መሰረተ ልማቶች ተመርቀው ለአገልግሎት መብቃታቸውን የዞኑ አስተዳደር አቶ አሊ ከዲር ተናግረዋል። ዛሬ የሚመረቀው የአብዛና ኩተር የውሃ ፕሮጀክትና ሙከራ የሚካሄድበት የቀረሶ ንጹህ መጠጥ ውሃ ፕሮጀክት የወረዳውንና የዞኑን የውሃ ሽፋን ቀላል በማይባል ደረጃ የሚያሻሽል መሆኑ ቢታወቅም ከህዝባችን ፍላጎት አንጻር በርካታ ያልሰራናቸው የቤት ስራዎች መኖራቸውን በመገንዘብ በሁሉም የዞናችን አካባቢዎች መሰል ችግሮችን ለመቅረፍ በዞኑ መንግስት በኩል ህዝብን በማነቃነቅ ከፍተኛ ርብርብ የሚደረግ ይሆናል። የዞኑ ህዝብ የመሰረተ ልማት ጥያቄ ከሁለት አስርት ዓመታት በፊት ከፍተኛ የሆነ የመሰረተ ልማት ችግር መኖሩን አስታውሰው ከለውጡ ማግስት ወዲህ ግን ሙሉ በሙሉም ባይሆን በርካታ ጥያቄዎችን መመለስ እንደተቻለ አስተዳዳሪው ጨምረው ተናግረዋል። በመሰረተ ልማቶቹ የምረቃ ስነስርዓት ላይ የተገኙት የደቡብ ክልል ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ወይዘሮ ፋጤ ሰርሞሎ በበኩላቸው ካለፉት ሶስት ዓመታት ወዲህ መንግስት ልዩ ትኩረት ሰጥቶ የሚያከናውናቸውና ከዳር ደርሰው የሚታዩ የመሰረተ ልማት አቅርቦቶች የለውጡ ምስክርነቶች ናቸው ካሉ በኋላ የአልቾ ወሪሮ ወረዳ ህዝብም ሆነ ሌሎች የህብረተሰብ ክፍሎች በቀጣይ መሰል ችግሮችን ለመቅረፍ መንግስት በቁርጠኝነት እንደሚንቀሳቀስ አሳውቀዋል። መሰረተ ልማት ዝርጋታው ጥራትና ቀልጣፋ የተላበሰ ሆኖ ፍትሐዊ ተደራሽነትን፣ ኢኮኖሚ ተጠቃሚነትን የሚያረጋግጥ እንዲሆን ብልጽግና ይሰራል። መሰረተ ልማት ስርጭት በማስፋፋት ሀገራችን የመንገድ፣ የኤሌክትሪክ፣ የቴሌኮም መሰረተ ልማቶች ሽፋን ለማሳደግ ፓርቲያችን በትኩረት ይሰራል። የአልቾ ወሪሮ ወረዳ ዋና አስተዳዳሪ አቶ ሸምሴ ኑሬ በዚሁ ጊዜ እንዳሉት በወረዳው ከፍተኛ የሆነ የንጹህ መጠጥ ውሃ አቅርቦት ችግር እንደነበር አስታውሰው በአሁኑ ወቅት ግን በአካባቢው የንጹህ መጠጥ ውሃ አገልግሎት ተገንብቶ ለምረቃ መብቃቱ ለአካባቢው ማህበረሰብ ትልቅ እፎይታ የፈጠረ ነው። በኩተሬ ከተማ አግኝተን ያነጋገርናቸው የአካባቢው ነዋሪዎች እንዳሉት በንጹህ መጠጥ ውሃ ችግር ሳቢያ ከአምስት ኪሎ ሜትር በላይ በመጓዝ የወንዝ ውሃ በመቅዳት የሚጠቀሙ በመሆናቸው ለተለያዩ የጤና እክሎች ሲጋለጡ እንደነበር በማስታወስ በአሁኑ ወቅት ግን የንጹህ መጠጥ ውሃ አቅርቦት በማግኘታቸው መደሰታቸውን ተናግረዋል። በኩተሬ ከተማ በተካሄደው የመሰረተ ልማቶች የምረቃ ስነስርዓት ላይ ለተገኙ ታዳሚዎች የኢፌዴሪ ሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል መንግስት በሚያደርገው ያላሰለሰ ጥረት የህዝቦችን መሰረታዊ ፍላጎት ለማሟላት እንደሚሰራ ጠቅሰው በድምፅ ለአልቾ ወሪሮ ወረዳ ህዝብ የእንኳን ደስ አላችሁ መልእክት አስተላልፈዋል።